ለሌሎች የእረፍ ምክንያት ካልሆነን ያንንም ዛሬም የእረፍ ምክንያት ሆነው የብዙዎቻችንን ህይወት ያቀለሉ ከአንዱ ስፍራ አንድ ቦታ ለመድረስ የቀናትና የወራት ጉዞዎቻችንን በደቂቃዎችና በተወሰኑ ሰዓታት እንድንደርስ ድካማችንን ያስቀሩ ለቢሊዮኖች የእረፍ ምክንያት የሆኑ አሉ። ምንሱ ብቻ በባርነት አስረው ገርፈው እንደቃ የሰው ልጆችን ሲጫወቱባቸው በነበረበት ዘመናት አንዱ ተነስቶ ሌሎች ተባብረው እንደቀደሙት የአሜሪካ ፕሬዝዳንት ጆርጅ ዋሽንግተን ባሮች ነፃ እንዲወጡ ብዙ ሺህ ሰራዊት አሰልፎ ከብዙ መስዋዕት በኋላ ሰው ባሪያ እንዳይሆን የነፃነትን አዋጅ ያበሰረና ለሌሎች የእረፍት ምክንያት የሆነ የዛን ጊዜም ነበር። ምንሱ ብቻ ብዙ ግፍና የዘረኝነት አድሎ በነገሰበት በዚያን ዘመን እኔ ህልም አለኝ ብሎ ማርቲን ሉተር ኪንግ ተነስቶ በብዙ መስዋዕትነት ድምጹን አሰምቶ ጥቁሮች ከሌሎች እኩል ናቸው ብሎ ዘረኝነት እንዲጠፋ ለጥቁሮች እኩልነት እንዲስፋፋ የታገለና ለብዙ ሚሊዮን ጥቁሮች የእረፍት ምክንያት የሆነ የዚያን ጊዜ ጀግና ነበር። ዛሬም በአገራችን አሉ። እንደ መቄዶንያ መስራች የሆነው አቶ ቢኒያም እሱ ዝቅ ብሎ ምቾቱን ትቶ ሌሎች ከፍ እንዲሉ እንዲበሉ እንዲታከሙ እንከብካቤ እንዲያገኙ ምክንያት የሆነ ጀግና ነው። ብዙ አዛውንቶች አጋዥ አጥተው በማረፊያቸውና በመጦሪያቸው ዘመን ሲራቡ መንገር ላይ ሲለምኑ በአካልና በአምሮ ሲጎዱ የራሱን ምቾት ጥሎ ብዙ በእድሜ የገፉ እናትና አባቶችን ማረፊያ ይሰጠ ያበላ ያጠጣ ያለበሰ ያሳከመ የዘመናችን ከብዙ ጀግኖች መካከል አንዱ የሆነ ሰው ነው። አንዳንዶች እንደዚህ ለሌሎች የረፍትና የሳቅ ምንጭ ሲሆኑ ሌሎች ደግሞ አሉ። ለትውልድ የለቅሶ የሐዘን የሰቆቃና የራብ ምክንያት ይሆኑ። የነሱ መሶብ እንዲሞላ ከደሃው ያለውን አንድ እንጀራ የሚቀሙና የሚሰርቁ። የነሱ ፍሪጅ ሞልቶ ሌላው የሚጠጣና የሚቀመስ እንዳይኖረው ምክንያት ይሆኑ። ሌሎች እንዲሁ አሉ። እነሱ ወደ ላይ እንዲወጡ ሌሎችን ረክተው ወደ ላይ ይወጡና ለብዙዎች ለቅሶ ሐዘን ሞት ምክንያት ይሆኑ። ደግሞ ሌሎች አሉ። እግዚአብሔር በሰጣቸው ቀጥ ተጠቅመው ለብዙዎች የእረፍት ምክንያት መሆን ሲገባቸው በወንድማማች መካከል ጥላቻን የሚዘሩ እግዚአብሔር የሚጸየፈውን ነገር ሰርተው ቤታቸውን የሚሞሉና ለብዙዎች ስደትና የውርደት ምክንያት የሚሆኑ ለደሆች የማይራሩ የራሳቸው ገበታ ብቻ እንዲትረፈረፍ ሌት ተቀን የሚሰሩ በዘመናችን እልፍ ናቸው። አምልኳችን እውነተኛ አምልኮ ያልሆነ እልፍናን። የማቴዎስ ወንጌል ምዕራፍ 25 ቁጥር 35 ተርቤ አብልታችሁኛልና ተጠምቼ አጠጣታችሁኛልና እንግዳ ሆኜ ተቀብላችሁኛልና ታርዤ አልብሳችሁኛልና እንደሚለው በኋላ ለምንጠየቀው ጥያቄ ቦታ ያልሰጠንና የራሳችንን የማይሞላውን ቀዳዳ ለመሙላት የምንለፋ ብዙ አለን። ሌሎች ተርበው እኛ የምንጠግብ ሌሎች ራቁት ይሄዱ ልብሳችን የልብስ መደርደሪያችን የሞላ ሌሎች ተጠምተው የቆሸሸ ውሃ ሲጠጡ እኛ የውሃ አይነት እየመረጥን የምንጠጣ እንዲሁ እልፍነን። ለሌሎች የእረፍት ምክንያት ሳይሆን በራሳችን ዛቢያ ላይ የተሽከረከርን የሐዘንና የለቅሶ ምክንያት ይሆንን ቀላል አይደለንም። እኔ የሚገርመኝ ግን የራሱን ምቾት ክብርና ባለጠግነት ትቶ ሌሎች እንዲያርፉና እውነተኛ ሰላም እንዲያገኙ ከዚያም አልፎ ከሱ ጋር በክብር በመንግስተ ሰማይ እንዲኖሩ እሱ ራሱ የተራበው የተጠማው መኖሪያ ሳይኖረው ወደዚህ ምድር የመጣው የቆሰለው የተሰቃየው ለኛ ሲል የውርደት ሞት የሞተው መድኃኒታችን ኢየሱስ ክርስቶስ ነው። ይህንን አድርጎ
ዛሬም ከኔ ተማሩ የሚለው ጌታ ነው እኔን እጅግ የሚገርመኝ። ዛሬም እግዚአብሔር በሰጠን አጭር ዘመን የራሳችን ጥቅምና ፍላጎት እንዲሞላ ለት ተቀን ደፋ ቀና ማለት ብቻ ሳይሆን ብዙዎች ግራ በተጋቡበት በተራቡበት በሚያለቅሱበት ላይ ለመበለቲቱ የሚሟገት ለድሆች የሚቆም ለሌሎች የእረፍት ምክንያት በመሆን ትውልዳችንን ጨለማ ልንገፍ ይገባል። በኋላ በዙፋኑ ፊት ስንቀርብ አንተ አንቺ ታማኝ በጎ ልጄ መልካም አድርጋችኋል እንድንባል ለምንጠየቅበት ነገሮች በትጋት እየሰራን ለሌሎች የእረፍት ምክንያት እንሆን። በጨለማው ላይ እናብራ። ሻይን ኦን ዘ ዳርክነስ። ጽሑፍ በዳንኤል ታምራት አንባቢ በእስራት ታደሰ። ያንዳንም